በአንድ ስራ አጋጣሚ ወደ ሳውስ ካሮላይና ይሄድኩ ነበር እና እዛ ምንም ማቀው ነገር የለም ከተማውንም አላቃተም እዛ ምኖር ዘመድም ሆነ ጓደኛም የለኝም ስለዚህ አንድ ታክሲ ሹፌር ቀጠርኩና ሙሉ ቀኑን ይዞኝ እንዲዞር አረኩ ማየትም ፈልጋቸው አካባቢዎች ነበሩ ቻርልስተን የምትባለው ከተማ ውስጥ ታሪካዊ ቦታዎች የሚባሉትን በደንብ አርጌ ማሰስና መመልከት ፈልጌ ነበርና ወደዛ ወሰደኝ እዛ አካባቢ ያሉት ቤቶች በጣም ውብ ነበሩና እኔም ለታክሲ ሹፌሪ እንዴት የሚያማምሩ ቤቶች አሉ በጣም ነው የሚገርመው ሙታልኩት እሱም እንዲያለ ምን አይተ እነዚህ ቤቶች ውስጥ 40 ክፍል ያላቸው ቤቶች ራስዎ አሉ በጣም ተላልቅና የሚያማምሩ ናቸው አለ እዛም ለጥቂት ደቂቃ ዝም አለና እንዲህ ብሎ ሐሳቡን ሰጠኝ ምን ዋጋ አለው እነዚህ ቤቶች ባለቤት እንዳለ ሐቀኛ ያልሆኑ ሰዎችና ወንጀለኞች ናቸው አለ እኔም በዛ ሰዓት የተገነዘብኩት አንድ ነገር ነበር ለካ በህይወት የሚፈልጉት ነገር ያላገኙ ሰዎች በህይወታቸው የሚፈልጉት ነገር ያገኙ ሰዎችን ሲመለከቱ እንደዚህ ያርገው ነው ለካ የሚያስቧቸው በህይወታቸው እነሱ የሚፈልጉት ነገር ስላላገኙ ብቻ ውስጣቸው ሰላም እንዲሰማቸው ትላልቅ ደረጃ ላይ ደረሱ ሰዎችን እንደ ወንጀለኛ መመልከት ለውስጣቸው ሰላም ይሰጣቸዋል ለካ ሰው እንደዚህ ነው የሚያስበው አልኩ አሁን በዛች ቅስፈት ለታክሲ ሹፌሩ ዞር ብዬ መናገር ይችል ነበር እንደዚህ ቆም ማሰብ የለብህም ግድ የለም ማስተሳሰብህን ብቻ በቀየረኩ ምድርስበትን ቦታ ይቀየራል ብዬ መናገር ይችል ነበር ግን ለምን አንንም ሰው ስልጣኑን አልሰጠኝም እዚህ ምድር ላይ የሰው ልጅ ተሳሳተ ሐሳብ ወይ ማመለካከት ይዞ መከተል ይችላል ሌሎች ሰዎችን እስካልጎዳ ድረስ በራሱ የተሳሳተ አመለካከት የትም ቦታ ሊደርስ ይችላል ምን አለፋኝ አልኩ ምክንያቱም እኔ በዛች ሰዓት አይደለም እኮ እንደዚህ ነው ብዬ ባስረዳው በፍጹም ሊቀበለኝ እንደማይችል ገብቶኝ ነበር ስለዚህ ለምን እንደከማለን ምን ኖሮ አሜሪካ ውስጥ ነው አብታምና ንጻ ምትባል ሀገር ውስጥ ነው ስለዚህ ያንዳንዱ ሰው ግላዊ የሆነ አስተያየትና አመለካከቱን መያዝ ይችላል መብቱ ነው አሁን ግን ምክር ለመስጠት ወይም ለማስተማር ነው የመጣሁት ስለዚህ እኔም ደግሞ ማለት ያለብኝ ነገር ነግራቸዋለሁ ስፔሻሊ ብዙ ሰዎች የሚሳሳቱት ነጥብ አንስቼ እንዴት ቲንኪንግ ፓተርናችሁን መቀየር እንደምችሉ ወይንም ደግሞ የምታስቡበትን መንገድ እንዴት ማስተካከል እንደምችሉ አሳያቸዋለሁ በመጀመሪያም ከአይምሯችሁ ውስጥ ማውጣት ያለባችሁ አመለካከት አለ ትልቅ ቦታ የደረሱ ሰዎች ብዙ ብር ያላቸው ሰዎች ከበርቴ የሚባሉ ሰዎች እንዳለ ስፔሻል ወይንም ደግሞ ከእናንተ የተለዩ ናቸው ብላችሁ አታስቡ እኔና እናንተ አንድ እንደሆነ ሁሉ እነሱም ልክ እንደ ኛ አንድ ናቸው እድለኛም ስለሆኑ ነው ብላችሁ ልታስቡ አይገባም በእድላቸው አይደለም እዛ ቦታ ላይ ደረሱት ምናልባት ጥቂት የሚባሉ ሰዎች ናቸው ከቤተሰብ የወረሱትን ሀብት ይዘው ወደዚህ ደረጃ ላይ ሊደርሱ የቻሉት እንጂ አብዛኛው ሰው እኔና እናንተ ከነበርንበት ፖዚሽን ወይንም ደግሞ አሁን ከተቀመጥንበት ቦታ ተነስተው ነው ትልቅ ቦታ ላይ ሊደርሱ የቻሉት ከኔና ከእናንተ በላይም ስማርት ወይንም ደግሞ ብልህ አይደሉም አብዛኛውን ጊዜ ሀብታም የሚባሉ ሰዎች ያልተማሩ ሰዎች ናቸው ለምንና እንዴት ነው እዛ ላይ ሊደርሱ የቻሉት ብሎ የሚጠይቅ ሰው ግን ይለም አሁን ይሄ ሁሉ ሰበብ የመጣው ለምን ነው አንድ ሰው ሀብታም ሲሆን እንተናን ስለሚያቅ ነው ቤተሰቦቹ ገንዘብ ነበራቸው ወይም እድለኛ ነው የሚባለው ለምን ነው ካላችሁ በህይወትም ይፈልገውን ነገር ያላረገው ሰው በህይወትም የሚያስፈልገውን ነገር ለማግኘት በቂውን ነገር እንዳላረገ ማመን ስለማይፈልግ ቀጥታ ጣቶቹ ሌሎች ሰዎች ላይ በመጠቆም እነሱ ሀብታም የሆኑት በዚህ ምክንያት ነው እንጂ ልክ እንደኔ በትክክለኛው መንገድ ቢሄዱ እንደዛ አይሆኑም ለማለት ይፈልጋል ውስጣቸው ሰላም እንዲሰጣቸው የመውደቃቸው ምክንያት እነሱ እንዳልሆኑ እንዲሰማቸው ብቻ ሌሎችን ጥፋተኛ ያደርጋሉ አንድ ነገር ልንገራችሁ የቪክቲም ማይንድሴት ወይንም ደግሞ ተበድያለሁ ብሎ የሚያስብ አንድ ሰው በፍጹም ደና ቦታ ላይ ሊደርስ አይችልም እያንዳንዱ ሰው አሁን ላይ ያለበት የህይወት ደረጃ በራሱ ጥረት ወይም በራሱ ጥፋት የደረሰበት ደረጃ ነው በራሱ ልፋት ጥሮ ግሮ ያገኘን አንድ ሀብታም በአሜሪካ ውስጥ ሰልፍ ሜድ ሚሊዮነር ብለን እንጠራዋለን በግሉ ለፍቶ ጥሮን ያመጣው ማለት ነው ያንን ሀብታም አምጥታችሁ ሰልፍ ሜድ ሚሊዮነር ነው ብትሉት አዎ ነው የሚላችሁ ነገር ግን እውነታውን ብንመለከት ሁላችንም ሰልፍ ሜድ ነን ፈጣሪ እድሉን ሰጥቶናል ነገር ግን እድሉን የተጠቀመ ሰው ደና ቦታ ላይ ደርስና ሰልፍ ሜድ ሚሊዮነር ሆኛለሁ ይላል አንዳንዶቻችን ደግሞ ሰልፍ ሜድ ፌሊየር እንሆናለን ራሳችን እጅ ተሸናፊ ሆነን ቁጭ እንላለን በሀብታሙና በተሸናፊው ወይም በድሃው መካከል ያለው ልዩነት ደግሞ ምንድነው ሀብታሙ በራሱ እጅ በራሱ ጥረት እዛ እንደደረሰ ያምናል ነገር ግን ድሃው ወይም ደግሞ ተሸናፊው ሰው በራሱ እጅ እዚህ ቦታ ላይ ሊገኝ እንደቻለ ያምናል ሌላ ሰው ላይ መጠቆም ይፈልጋል እስቲ አንድ ጥያቄ ልጠይቃችሁ ምትኖሩበት አካባቢ ቅዳሜ ወይ እሁድ ጎረቤቶቻችሁን እያንኳኳችሁ እስቲ ጠይቋቸው የመጀመሪያው ጥያቄ የወር ገቢያችሁን ለማሻሻል ምን እያረጋችሁ ትገኛላችሁ ማለትም በወር ምን ያህል ገንዘብ ማግኘት ትፈልጋላችሁ የመጀመሪያው ጥያቄ ይሆናል ስለዚህ እዚህ የሚሰጧችሁን መልስ ያዙ ሁለተኛውን ጥያቄ ደግሞ አስከትላችሁ ትጠይቃላችሁ የጡረታ እድሜያችሁ ሲደርስ ማለትም 65 ዓመት ሲሞላችሁ ሀብታችሁ ስንት እንዲደርስ ነው የምትፈልጉት ወይንም ደግሞ ምን ያህል ሀብት በስማችሁ ፈልጋላችሁ በሏቸው ይሄንን ጥያቄ ስትጠይቁ ዝምታቸው ትንሽ ከበዛባችሁ አመስግኗቸውና አለፉ
ያ ሰው መቼም ቢሆን አልፈለት ወደ ቀጣዩ ሰው እለፉና ተመሳሳይ ጥያቄ ጠይቁ። ይሄንን ጥያቄ የሚመለስላችሁ በጣም ጥቂት ሰው ነው የምታገኙት። ለምን ካላችሁ የሰው ልጅ የሚፈልገውን ያህል እንኳን በደንብ አያውቅም። ዝም ብሎ ብዙ ሰው በሚሄድበት መንገድ ብቻ መከተል ነው የሚያውቀው። በስራ ዘመናቸው የሚፈልጉትን ያህል ገንዘብ ማያገኙት ፋይናንሻል ኢንዲፔንደንስ ወይንም ደግሞ የገንዘብ ነጻነት ማያገኙት በዚህ ምክንያት ነው። ኮንስትራክቲቭ ቲንኪንግ የሚባል ነገር የለም። ወዴት ነው የሚሄደው ብለው አስተውለው ራሳቸውን ጠይቀው ያውቁም። መዳረሻ የቱ ጋር ቢሆን ይሻለኛል ብለው ቁጭ ብለው ማሰብ አያውቁም። የሰው ልጅ ዕጣ ፈንታ የሚለያየው በዚህች በቀላል ጥያቄ ምክንያት ነው። በቃ የት መሄድ ትፈልጋላችሁ? መጨረሻችሁስ ምን እንዲመስል ትፈልጋላችሁ የሚለውን ነገር ማንም ሰው መመልከት አይፈልግም። በዓለማችን ላይ ጥቂት ሰዎች ብቻ በወር የሚያገኙት ገንዘብ በጣም የተጋነነ የሆነው ለዚህ ነው። በጣም ጥቂቶቹ ናቸው ይህንን ነገር በደንብ አድርገው የሚያውቁት። ለራሳቸው የሚፈልጉትን ነገር ጠንቅቀው ካወቁ ሌላ ምንም ነገር አይፈልጉም። ይህ ማለት ልክ በቃ ብዙ ተወዳዳሪ እንደሌለው ውድድር አድርጋችሁ አስቡት። በጣም ብዙ ሰው ስለዚህ እውነት ያውቃል፣ ነገር ግን ቆም ብሎ ወይም አስተውሎ መመለስ አይፈልግም። ጥቂቶቹ ግን ይህንን ነገር በደንብ አድርገው የሚያውቁት ረዥም ርቀትና ትልቅ ቦታ ላይ መገኘት እድላቸው ከፍ ይላል፣ እዛ ቦታ ላይ ይገኛሉ። ይቺን ውድድር ከሚወዳደሯት ሰዎች መካከል አንዳንዶቹ በጣም ርቀው ወደፊት ይሄዳሉ፣ መጨረሻም ይወጣው መጨረሻ ይወጣል። ጥቂቶች ተወዳድረው መጨረሻ ይወጣውን ግለሰብ ብትመለከቱት ራሱ ከሌሎች አቨሬጅ ወይም ተራ ከሚባሉ ሰዎች አንጻር በጣም ስኬታማ ነው። ምክንያቱም 90% የሚሆነው የዓለም ህዝብ ውድድር ውስጥ እንኳን አልገባም። ይህንን ነገር ማረጋገጥ ከፈለጋችሁ ራሳችሁን እነዚህን ሁለት ጥያቄዎች ጠይቁ። ቅድም ሰዎችን ጠይቁ ያልኳችሁን ማለት ነው። አሁን እኔ ካነሳሁት በኋላ ነው ስለ ራሳችሁ ዕጣ ፈንታ ያሰባችሁት ወይንስ እስከ ዛሬ ስትንቀሳቀሱ መዳረሻችሁን እያሰባችሁ ነበረ? ራሳችሁን ሳትዋሹ መልሱ፣ ምክንያቱም ለራሳችሁ ለውጥ ነው። አብዛኞቹ አሁን ሀብታም የሚባሉ ሰዎች እኛ የነበርንበት ቦታ ላይ ነበሩ። ሁላችንም ከዜሮ ነው የጀመርነው። ነገር ግን እነሱን ከሌሎች ሰዎች የሚነጥላቸው ነገር ምንድን ነው? ብዙ ገንዘብ የሚያገኙት ሀብታሞች ብዙ ገንዘብ ለማግኘት ወስነዋሉ። ራውናይትንጌል ይሄ እኮ በጣም ግልጽ ነገር ነው ልትሉኝ ትችላላችሁ። ግድ የላችሁም፣ በምሳሌ ሳስረዳችሁ ግን የበለጠ ግልጽ ይሆንላችኋል። አሁን ለምሳሌ አንዲት ሴት ዛሬ ማታ የምንበለው አፕል ፓይ ነው ብላ ካልወሰነች፣ እሷና ቤተሰባው ማታ አራት የሚበሉት አፕል ፓይ ካልሆነ የአፕል ፓይን አሰራር ቁጭ ብላ ልትማር አትችልም፣ ወይንም ደግሞ እንዴት ነው የሚሰራው ብላ መመርመር አትጀምርም። ለምን ካላችሁ በጣም ግልጽ ነው። እማትበላውን ነገር ለመስራት አታስቡ። ስለዚህ መጀመሪያ ዲሲዥን ይመጣል፣ ማለትም ውሳኔ። ከዛ በኋላ ያንን ነገር ለመፈጸም ወይንም ደግሞ ኤክስኪዩት ለማድረግ የሚያስፈልጉትን ነገሮች መማር ትጀምራለች። አፕል ፓይ ዛሬ ለራት የማትሰራ ከሆነ አሰራሩን መመልከቷ ለእሷ ምንም የሚጨምርላት ነገር የለም፣ ፍላጎቱም አያድርባትም። አንድ ሰው መኪናውን ይዞ ከሎስ አንጀለስ ወደ ቴክሳስ መሄድ ካልፈለገ ለምንድን ነው የሚሄድበትን አቅጣጫ የሚመለከተው? ከሎስ አንጀለስ ወደ ቴክሳስ የሚሄድ መንገድ ቢኖር ራሱ ለምንድን ነው ዞር ብሎ ሊመለከተው የሚፈልገው? እዛ እኮ መሄድ አይፈልግም። ነገር ግን ወደ ቴክሳስ የሚፈልግ አንድ ሰው ብታመጡ ከሎስ አንጀለስ ወደ ቴክሳስ የሚሄድበትን መንገድ ማጤን ይፈልጋል። ምክንያቱም እየነዳ መሄደው በዛ መንገድ ስለሆነ በየት በኩል እንደሚሄድ ማወቅ አለበት። በህይወታችን ውስጥ የሚካሄደው ነገር ተመሳሳይ ነው። ብዙ ገንዘብ ማግኘት የምንፈልግ ከሆነ መጀመሪያ መወሰን አለብን። ይህንን ያህል ገንዘብ አገኛለሁ ብላችሁ ማሰብ አለባችሁ፣ መወሰንም አለባችሁ። ከዛ ነው ሁሉም ነገር የሚጀምረው። ነገር ግን እቺን ውሳኔ ወይም ዲሲዥን ዘለን የምናልፍ ከሆነ መቼም ቢሆን መንገዱን ለመማር ቆም አንልም። ልክ እንደ አፕል ፓይ ወይንም ደግሞ ከሎስ አንጀለስ ወደ ቴክሳስ እንደሚሄድ ሁሉ ለምንድን ነው ብዙ ብር ለማግኘት የምንመለከተው? ገና ከራሳችን ጋር ወስነን አልጨረስንም እኮ። እዚህ ጋር ያለንበት ቦታ ተመችቶናል እያልን ነው። እንደዛ ካለን ደግሞ ምንም አይነት ለውጥ የለም ማለት ነው። ይህን ያህል ቀላል ነው። የሰው ልጅ ቤዚክ ወይም መሰረታዊ የሚባለው ነገር ነው የሳተው። ሀብታሞች ወይንም ደግሞ አሁን ላይ ከበርቴ የሚባሉት ደግሞ መሰረታዊ ወይም ቤዚክ የሚባለው ነገር ይዘውት ኮምፕሌክስ የሚባለው ነገር ለእኛ ትተውልናል። የተሸወድነው እዚህ ጋር ነው እንጂ ሌላ ምንም አይነት የተደበቀ ሚስጥር ኖሮ አይደለም። 1950ዎች ውስጥ በጣም እውቅናን ያተረፈው የሬዲዮ ሆስት አሜሪካን ሞቲቬሽናል ስፒከርና ኦተር ራው ናይትንጌል ስለተከታተላችሁኝ አመሰግናለሁ። ቻው።